ሰላም የፋኖስ ክሪፕቶ ቤተሰቦች፣ ይህ የመጀመሪያ ፖድካስታችን ነው የሚሆነው እና ቃልን ጋብዘነዋል። ቃልን ያው ብዙዎቻችሁ የምታውቁት ኤች ማን ነበር? ኬች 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 ኬ ልል ነበር፣ ኬች በሚል የቴሌግራም ዩዘር ኔሙ ነው። እና እስቲ ዛሬ እዚህ መጥቷል፣ አንዳንድ ነገር ያጫውተናል። እንዴት ነው ቃል? እግዚአብሔር ይመስገን። እንዴት ነው ጉዞ? እንዴት ነበር? አሪፍ ነበር። አይ ጥሩ ጥሩ። እሺ እስቲ ከምን እንጀምር? ቃል ማን ነው ከሚለው ና እስቲ ስለ ራስህ አብራራ ና ከዛ ምንድን ነው ፋኖስ ላይ ምንድን ነው ያለክ ቦታ ምናምን የሚለውን ጠቅለል አድርገ ወራ ና ሰፋ አድርገን እንገባለን። እሺ፣ የቃላው ኃይለ ማርያም ይባላል። ለማታውቁኝ የአራተኛ ዓመት ኬሚካል ኢንጂነሪንግ ተማሪ ነኝ። ያው እንደ ማንኛውም ኢትዮጵያዊ ብር መስራት ፈለግኩ። ከዛም በኋላ ጥሩ ቦታ ስፈልግ ፋኖስ ክሪፕቶን አገኘሁ። ከዛ ፋኖስ ክሪፕቶን ጆይን አልኩ። ያው እስካሁን ድረስ ከፋኖስ ክሪፕቶ ጋር ያለኝ ነገሮች በጣም ጥሩ ናቸው። የተሻለ ነገር ማለት ከብር አንጻር ብቻ ሳይሆን ከህይወትም አንጻር የተሻሉ ነገሮችን ተምር ያለው እና ይኸው ይህን ይመስላል። ፖድካስቱን ጨረስከው? ፈርታል፣ ትንሽ ትንሽ ፈርታል። እሺ ለማንኛውም እኔ ቴድሮስ እባላለሁ። ያው ቴሌግራም ላይ ቴዲ በሚለው የምታውቁኝ እኔ ነኝ። እና ስለዚህ ያው ቃላ በአንዴ ፖድካስቱን ጨርሶታል፣ ግን ከስር መሰረቱን ጀምር ስለ ራስህ ትንሽ አብራርታል። እና እስቲ መጀመሪያ ወደ ክሪፕቶ አለም እንዴት መጣ የሚለውን እስቲ ብታብራራለን። እሺ፣ ወደ ክሪፕቶ የመጣሁት መጀመሪያ ላይ እንትን ስለ ፔፔ ስለ ሺባይኑ ምናምን ነገር አንዳንድ ቲክቶክ ላይ አንዳንድ ቪዲዮዎችን አይ ነበር እና ከዛም በኋላ ለምን አልገዛም ብዬ ምናምን ነገር ገዛሁ። የሆነ የተወሰነ ሺባና የተወሰነ ፔፔ ገዛሁ። ከዛም በኋላ ላይክ ልክ እንደ ማለት እንደ መጀመሪያ ክሪፕቶ ላይ እንደገባ ሰው ያው $1 ይገባል ብዬ ነበር የምጠብቀው። ፔፔ $1 ይገባል? ፔፔ ና ሺባን $1። ከዛም በኋላ ለእንትን ነበረ ፐርፐዝ ላይ የገባሁት ለፎሬክስ ነበር እና ፈንድድ አካውንት ገዝቼ ፎሬክስ ትሬድ ለማድረግ ነበር የገባሁት። ከዛም በኋላ በቃ ፔፔ ና ሺባ ላይ ኢንቨስት አደረግኩ። ከዛ እነሱ ሲያድጉ ፈንድድ ገዛ ና ጀምራለሁ ብዬ ነበረ። ከዛም በኋላ ያው ሳየው በቃ በጣም ትንሽ ነው፣ በደንብ አያድግም። የምን ያህል ነበር የገዛው? ብዙ አይደለም። ብዙ ስንት ነው? አይ እዚህ ሁላችንም እንድናውቀው የምን ያህል ነው? አንድ 10 ሺህ ብር። የአስር ሺህ ብር? አስር ሺህ ብር ያው በባንክ አስገብቼ ምናምን ስለሆነ ብሩን ነው በደንብ እንትን ብለው 10 ሺህ ብር ምናምን አካባቢ ሁለቱን አከፋፍዬ ለሺባ የተወሰነ ከዛ ፔፔ የተወሰነ የገዛሁት። ከዛ ሳየው ብዙ አያድግም። ስንት ሚሊዮን ያስክ? ትዝ አይለኝም ኤግዛክትሊ። ግን $1 ከገባ ስንት ነበር? ሚሊዮነር እንዴ? በጣም ሁላ ጓደኛዬ ጋር አንድ ላይ ነበር የገዛ ነው እና በጣም ድሪም እያደረግን ነበር ከጓደኛዬ ጋር። $1 ሲገባ $1 ሲገባ በቃ ማንም አይችለንም እያል የት ሄጄ ነው የምሸጠው እያልክ ነበር። እሺ፣ ከዛም በኋላ በጣም እንትን አለን። ከዛ ሳየው የሚያዋጣ ነገር አይደለም በቃ ስለዚህ ኤርድሮፕ የሚባል ነገር አለ፣ ኤርድሮፕ መሞከር አለብኝ ብዬ የተሻለ። ስለ ኤርድሮፕ እንዴት ሰማ? ስለ ኤርድሮፕ በፊትም አውቃለሁ ማለት ዩቲዩብ የፋኖስን ዩቲዩብ በፊትም ሰብስክራይብ አድርጌ ነበር እና ስለ ኢስላሚክ ኮይን ምናምን ምናምን ቪዲዮቹን አየዋለሁ፣ ግን አልሰራው። ይሄ ነገር ሪል አይደለም ምናምን ነገር እንዴት እንደዚህ ይቀልዳሉ ምናምን ብቻ አየዋለሁ፣ ግን ሰብስክራይብ አድርጌ ምናምን ቁጭ ብያለሁ፣ ግን አልሰራው። መጀመሪያ ምን ስሰርች ነው ፋኖስ ክሪፕቶን ያገኘሁት? እንትን ኮሮና ታይም ላይ በጣም ስለ ኦንላይን እንትኖች ሰርች አድርግ ነበረ እና በጣም ብዙ ክሊፕ ክላፕ የሚባል የስልክ ነበረ፣ ከዛ ፕሪሚሲስ የሚባል ነበረ። በጣም ብዙ ነገሮች ሞክር ነበር እንደዛ። ያው ኮሮና ላይ በጣም ብዙ ታይም አለ እና ያኔ ከዛ በኋላ ምናምን ነገር በዛው ቀጠልኩና ኦንላይን ላይ ከዛም በኋላ ያኔ ነው ፋኖስ ክሪፕቶ ዩቲዩቡን ያገኘሁት። ግሩፕ እንዳለው ቻናል እንዳለው ራሱ አላውቅም ነበር እና ያኔ ዩቲዩቡን እንትን አልኩኝ። ከዛም በኋላ የዩቲዩቡ ወደ ቻናሉ ሊድ አደረገኝ። ከዛም በኋላ እኔ ለፎሬክስ ብር ለማግኘት ብዬ ስገባ ኦልሬዲ ኖት ኮይን ነበረ። ብዙ ሰዎችን ወደ ክሪፕቶ ያመጣውም እሱ ይመስለኛል። ኖት ኮይን ታብታቦች፣ ስለ እነሱም በኋላ ላይ በደንብ እናወራለን። እሺ። እና ኖት ኮይን ነበረ። ከዛም በኋላ ከዜሮ ወደ 1000 ቻሌንጅ የሚል አየሁ እና ምንድን ነው ይሄ ነገር ምናምን፣ አይፍሳካም ግን 10 እንኳን ካገኘው በጣም አሪፍ ነው። $10 እንኳን ካገኘው ከራሴ ላይ ጨምሬ ፈንድድ፣ ያኔ 5000 ፈንድድ በ$40 ምናምን ድረስ ይገኝ ነበር እና አሁንም እንደዛ ነው መሰለኝ። እና በቃ ከራሴ ጨማምሬ ይገዛለሁ፣ $10 እንኳን ካገኘው በቂ ነው ምናምን ብዬ ኖት ኮይንን ጀመርኩ ማለት ነው። ከዛ ኖት ኮይንን ስጀምር በጣም በቃ አካባቢ ያሉት ጓደኞቼ ምናምን ነገር
ኤቭሪባዲ እንትን ይልብኝ ነበር፣ ይቀልድብኝ ነበር ይሞግረ ምናምን ነገር። ነበረ። ከዛም በኋላ ኖት ኮይን ሰክሰስፉል ሆኖ ሊስት ተደረገ። የተወሰነች ዶላር ሰራን። የተወሰነች አይደለም ማለት ያኔ ባለኝ ማይንድ ሴት ምናምን ምናምን ነገር በጣም ትልቅ ነበረ። እና ከዛም በኋላ ደግሞ ፋኑስ ላይቭ ላይ እዛው ላይቭ ላይ ደግሞ ወደ 60 ዶላር አርቢትራጅ ሰራው ከባይናንስ ወደ ባይቢት ኦኬክስ ምናምን እያደረኩ እዛው ላይ ሰራው እና የኖት ኮይን ማለት አዎ የኖት ኮይን ሊስት የተደረገ ቀን ማለት ነው ሸጬ አርቢትራጅ ሰራው እና በቃ በጣም ገረመኝ። ላይክ ኤርድሮፕ ላይ ካገኘሁት በተጨማሪ ሌላ ደግሞ እና በጣም ከዛ በፊት ፋኖስ ላይ አልተሳተፍም ነበረ። አዎ እንትን አለ እንትን አልሳተፍም ማለት ገባና ሲያወሩ ሰማለው፣ መስፍኔም ሲያወራ ሰማለው ምናምን ነገር ኢንቦክስ ላይ እንደውም መስፍኔ ትንሽ አዝገው ነበረ እየጠየኩ ምናምን ነገር መስፍን ነበረ የዛኔ እንትን ያለው እና አዎ መስፍኔን አዝገው አሁን ነበር አንተ ትንሽ መስፍንን ተክታል። ማለት ይቻላል። አረ መስፍን ሀብታም ሲሆን ጠፍቶ አይ እኔ ግን ሀብታም ሲሆን አልጠፋም። መሀል ላይ ያው መስፍኔም ሀብታም ሲሆን ጠፍቷል። በእርግጥ ግን መሀል ላይ ኖትኮይንም መጣ። ኖትኮይን ብዙ ሰዎችን ያመጣው እና እንደውም የዛ ሰሞን ቻናሉ ላይ በጣም እየበጠበጡ እየተቆጣን ምናምን ነበር እና ከዛ ካርዳኖ መጣ። እንደ ድሉ ነው መሰለኝ ካርዳኖ መጣ። ካርዳኖ መጣና እሱ ላይም ያው አንደኛ 11ኛ ዙር ላይ እንደውም ብዙ ሰው አልተሳተፈም ነበር። አንዳንድ ዋሌት አንዳንድ አካውንት ነበር የሞከሩት። እና ስንት ነው የሞከርኩ አንተ ካርዳ? እኔ ወደ 20 ምናምን ከፍቼ 13 አለፈልኝ። ከዛ ያው 13ቱን አልችልም ብዬ የተወሰነውን ለሰው ሰጠው። ከዛ 7 ምናምን የሰራሁት በሰባቱ 30 30 ሰጡ። አዎ አስከፉ። በጣም አይ እንደ ሀገር ግን አሁን 30 ዶላር ለብዙ ሰው ይጠቅማል። ግን አንድ አካውንት ቢሞከር 30 ማለት በሰባት ስንት ነው? በሰባት ያው በስድስት እናድርገው፣ ምክንያቱም አንደኛውን አካውንቲን ሉዝ አድርጌያለሁ። ብቸኛው ሰው ነው አንተ። የራሴ ሲንፍሬት የራሴ እጅ ጽሑፍ ያልተነበበኝ ያልተነበበ። አዎ አይ እሱን እንደውም ቻናሉ ላይ ለቀቀዋል። አዎ ለቅቄው ነበር ፈለጋቸው ያገኘው ሰድ ምናምን ብዬ። አይ እንደዛ አድርጋልና ስድስቱ ማለት ነው። 6 ጊዜ 3 18 180 መቶ ዶላር ሰማኒያ ምናምን አካባቢ መቶ ማለት ነው። ሰማኒያ ዶላር አሪፍ ነው። 11 ቀን የሆነ ነገር ሞክረ። አዎ አሁን በዚህኛው ዙር ደግሞ ፕሮጀክትም ታስገባ አስበሃል? አዎ አስቤያለሁ ከእግዚአብሔር ጋር። ስንት ፕሮጀክት አሰብክ? 1 3 4 እሺ፣ እንደሱ ካሰብክ ስለመቀለድ ስትል፣ እኔም ድሮ እንደውም ግቢ ያለው ስሰራ ብዙ ሰው ነበረ የሚፎግረኝ የስራ አይጠቅምም ምናምን ምናምን የሚሉና አሁን ኖትኮይን ታፕታፕ ሲመጣ ምናምን እንዴት ነው ይህ ነገር ምናምን ብሎ የሚጠይቁኝ እኔም ብዙ ሰዎች አሉና እዚህ ነገር ላይ እንሳተፍ ምናምን የሚሉኝ። ያው አንተም ከዚህ በኋላ እንዴት ነው? ትምህርት ላይ ነው የምቀጥለው? ክሪፕቶ ላይ ነው? ተቀጥረ ነው ወይስ ምን አስባል? አሁን ይህን ፖድካስት ቤተሰብ ያየዋል። አይ ያው በትምህርት ያው አንዴ ጀምሬበታለሁ። አሁን ከግማሽ መንገድ በላይ መጥቻለሁ። ስለዚህ ለማቆሙ ብዙም አይደለውም ማለት ባላቆም ደስ ይለኛል። ማቆም አይመከርም። አዎ ባላቆም ደስ ይለኛል፣ ግን ያው በተማርክበት መስራት ከባድ ነው አሁን ላይ እና ክሪፕቶ ላይ የሚቆይ ይመስለኛል። እቆያለሁ ይመስለኛል፣ ሳይሆን እቆያለሁ። ክሪፕቶ ላይ ክሪፕቶ ላይ በደንብ ትቆያለህ? አዎ በደንብ እቆያለሁ ክሪፕቶ አይ ላይ። ጥሩ ነው። እስቲ አወራን ምን ያህል ስንት ድሮፖች ነው እስካሁን ያገኘው ማለት ነው? እስካሁን ትንሽ ነው፣ ግን ላይክ እንትን ማለት ከዚህ ከሆነ እኔ ከገባሁባቸው በኋላ ኤርድሮፖቹ የሚሰጡት የተሻለ የተሻለ ነበር መሰለኝ። አይ ቲንክ አዎ፣ ከዛ በፊት የነበሩት አሪፍ አሪፍ ነበሩ። አሁን ሰውም በዛ ምንም ተፈጠረ። ስለዚህ ምን ምንድን ነው ያገኘው? ኖት ኮይን አለ የመጀመሪያው። ከዛ አንድ ፓራ የሚባል ነበረ። እሱ ራሱ ሲሰጠኝ በጣም ነበር ደስተኛ ሆንኩት። አንተ የኖት ኮይን ባሽ ነህ ማለት ነው። ፓራ የሚባል ነበር። እሱ ራሱ በጣም ትንሽ ነበር የሰጠው፣ 4 4 ዶላር 5 5 ዶላር እንደዛ አካባቢ እና በሁለት አካውንት ሞክሬ በቃ ሲሰጠኝ በጣም ነው ደስተኛ ሆንኩት። እና እሱ አለ ፓራም ኖት ኮይን። ከዛም በኋላ ካርዳኖን እንደ ኤርድሮፕ ከወሰድ ነው ካርዳኖ አለ። ብቻ አሁን መግለጽ ምናልባት ኦኬ፣ እሺ፣ ችግር የለም። አይ ካርዳኖ ስትል እዚህ ጋር እንዲረዱ የምፈልገው ምንድን ነው፣ ካርዳኖ ያው አንዱ የካርዳኖ ፕሮጀክት ካታሊስት አንዱ እንደ ኤርድሮፕ ልትሉት አትችሉም፣ ስራ ነው። ከሰራችሁ በኋላ በደንብ የምታገኙበት ነው እና ሁላችሁም ይህንን በዚሁ አጋጣሚ ፖድካስት ስታዩት አሁን በ26 ምዝገባ ይጀመራል እና ከ26 በኋላ ባሉት ተመዝግባችሁ በደንብ መስራት ትችላላችሁ እዚህ ነገር ላይ። ባለፈው በ11ኛው ዙር አሪፍ ነበር የሰጡት፣ በዚኛው ግን በአንድ አካውንት 30 ዶላር ሰጥተዋል። ያው የተሻለ ይሰጣሉ ብለን እናስባለን። 30 ማንም 11 አንድ 30 ፕሮጀክቶችን ሪቪው አድርጋችሁ በአንድ ኢሜይል 30 ዶላር አሪፍ ነው። ብዙ ከሞከራችሁ ደግሞ ብዙ ታገኛላችሁ። በዚሁ አጋጣሚ እነቃልም ሞክረዋል። ፋኖስ ክሪፕቶ ላይ ጆይን እያረጋችሁ ቻናሉ ላይ ብዙ መጠቀም ትችላላችሁ። ይህንንም ልንገራችሁ ብዬ ነው። እሺ እኛ ወደ እኛ ስንመለስ
ስለዚህ ሶስት ብለን መያዝ እንችላለን። ሶስት ከዛ በላይ ዶክስም አግኝተሃል? ዶክስም አግኝቻለሁ። አዎ ዶክስም እየረሳ ነው። ሁለታ ሁለታ እየበላ ነው። ዶክስ ካትም አግኝተሃል? ካቲዝን ያው ካቲዝን አስከፍተዋል እንጂ አስከፍቶኛል ማለት ይቻላል። ከፕራይሱ በኋላ እሱን ብንወስድ ይሻላል። እሺ። አይ ብዙ ሰው የሰጠው ብዙ ጠብቆ ነበር። አዎ በጣም ብዙ ጠብቀን ነበር አንድ ላይ እንደ እንትንም ጠብቆ ነበርና ስለዚህ እንደዛ ነውና እሺ። ስለ ፋኖስ ላይ ጆይን ካረክ በኋላ እስቲ ምን ምን አዳዲስ ነገሮች አገኘ ስለሱ እናወራ እስቲ። ፋኖስ ላይ ድሮ ፎሬክስ ነበር የምሰራው። በዚህ አጋጣሚ እስቲ ፎሬክስ ይሻላል ክሪፕቶ ይሻላል እስቲ ሁለቱም ላይ ትንሽ ነካ ነካ ስላረክ እንደ ጀማሪዎች አይ ለጀማሪዎች አሁን ምንድን ነው መሰለ ፎሪክስ ላይ ብር ከሌለ መስራት አትችልም። በቃ ኢኒሻል የሆነ የተወሰነ ብር ያስፈልጋል። ግን እንዳልኩት መጀመሪያ ላይ ቀደም እንደጠቀስኩት ከዜሮ ወደ 1000 የሚባሉ ቻሌንጅ ላይ ነው የጀመርኩት እና የምር ሪል ነው እሱ። ዜሮ ምንም ብር አላወጣሁም። ኢቭን የፊ ራሱ አልከፈልኩም። ኖት ኮይንን ክሌም ሳደርግ የፊ ራሱ አልከፈልኩም። ስለዚህ ከዜሮ ነው የተነሳሁት። ያው 1000 ደርሻለሁ። $1000 ደርሻለሁ። ያው እየሰማችሁ አጠቃቀማችን ይለያያል እንጂ ካሁን ወዲህ አድናቂዎች ይበዛሉ። የሚደውልልህ አበድረኝ ምናምን አይጠፋም። እና ከዜሮ ሪል ነው መጀመር ይቻላል ከዜሮ። እና የፋኖስ ቻሌንጅን ተቀላቅለ ነበር ከዜሮ ወደ 1000? አዎ ከዜሮ ወደ 1000 ባሉን ተቀላቅዬ ነበር። ከዜሮ 1000 ብር አይደለም ዶላር። በዚህ አጋጣሚ እንድታቆል የምፈልገው ዶላር ነው። እሺ። ከዛም በኋላ ከዜሮ ወደ 1000 መነሳት ይቻላል። እና ፎሬክስ ላይ ከዜሮ ይከብዳል ማለት ከዜሮ ብቻ አይደለም $100 ይዘ ራሱ ሰርቫይቭ ማድረግ ይከብዳል ፎሬክስ ላይ። እና ክሪፕቶ ላይ ግን ብዙ ኦፖርቹኒቲዎች አሉ። አሁን ፎሬክስ ላይ ትሬድ ልታደርግ ትችላለህ። ምናልባት ፕሮፌሽናል ትሬደር ከሆንክ ምናምን ነገር ኮርስ ልሸጥ ትችላለህ። እነዚህ በሁለቱ መንገዶች ልታገኝ ትችላለህ ገንዘብ። ክሪፕቶ ላይ ግን በጣም ብዙ መንገድ አለ። ትሬድ ታደርጋለህ፣ ኤርድሮፕ አለ፣ ከዛ ደግሞ ላውንች ፓዶች ላይ መሳተፍ አለ፣ የኤክስቼንጅ ላውንች ፓዶች ላይ፣ ከዛ አርቢትራጅ አለ። አርቢትራጅ ላይ ራሱ ከመቶ ወደ 1000 ምናምን ቻሌንጆች እያየው ነበር፣ ሌላ ቦታ የተሰሩ ምናምን ነገር የውጭ ሀገሮች ምናምን እና ክሪፕቶ ላይ በጣም ብዙ ኦፖርቹኒቲ አለ። ፎሬክስ ላይ ጠባብ ነው። ያው ግን ምንድነው አሁን ክሪፕቶ ላይ ስለሆንኩ እኔ ክሪፕቶ ነው የመረጠው፣ ማለት ወደ ክሪፕቶ በደንብ እየገባው ስለሆነ። ግን ምንድነው ፎሬክስ በደንብ ፎሬክስ ጎበዝ የሆነን ሰው ከክሪፕቶና ከፎሬክስ ብትለው ፎሬክስ ነው የሚለው። አሁን እኔ ክሪፕቶ ስለምሰራ እንትን ባያዝ እንዳልሆን እንጂ ክሪፕቶን እመርጣለሁ እኔ። አይ እነሱ ከስር ኮሜንት ላይ ይከራከረዋል፣ ችግር የለም ነጻነት። ስለዚህ ክሪፕቶን ነው የምትመርጠው? አዎ እኔ ክሪፕቶ እመርጣለሁ። አይ ክሪፕቶ እኔም እንደኔ እንደ አስተያየት የምናገረው ፎሬክስም አሪፍ ነው፣ የራሱ የሆነ እንትን አለው፣ ክሪፕቶም አለው። ግን ለጀማሪዎች ብዙ ጊዜ ክሪፕቶ አሪፍ ነው። ምክንያቱም ክሪፕቶ አሪፍ የሆነበት ምክንያት መሰለ ብዙ ገንዘብ አያወጡበትም። ገንዘብ ሲጀምረውም አያወጡ፣ ከኤርድሮፑ መነሳት ይጀምራሉ። ያው ኤርድሮፑ ያለፋል፣ ብዙ ብዙ ነገር አለው መሀል ላይ። ግን ያው ከለፋ ታገኛለህ በደንብ ማለት ነው። ስለዚህ ለፍቶ ካገኘ ፎሬክስ ግን በፎሬክስ በነገራችን ላይ ብር ተበድረው ሁሉ የቤተሰብ ብር ሁሉ አጥፍተው ጭንቀት ውስጥ የገቡ ሰዎች ምናምን አውቃለሁ። እና እንደዛ ይደረጋል። ና አሉ ፕሮፌሽናል ትሬደሮች አሉ፣ አሪፍ ብር የሰሩ ምናምን አሉ። ግን ከነሱ በተሻለ ሞር ህዝቡ አሁን በኖት ኮይንም በዶክስም ምናምን ያገኘው ነገር እንዳለ ሆኖ እሱ ላይ አይቷል፣ ብር እንዳለ አይቷል። እና አሁን ወደዚህ ቢዞር ጥሩ ነው ብዬ አስባለሁ። እኔም እንደ አንድ እንደ ኮሚኒቲም አሁን ፋኖስ ክሪፕቶም ያንን ነው። ብዙ ሰው እዚህ ነገር ላይ ገንዘብ ሰርቶ ትልቅ ኮሚኒቲ ራሱን የቻለ አሁን ብዙ ሰው ስራ አጥ ነው ምናምን እዚህ ላይ ትኩረት አድርጎ ቢሰራ እንደው ማታ ማታ ብዙ ጊዜ ላይቭ አለን እና እሱ ላይ ቢሳተፍ ምናምን አሪፍ ነው ብዬ እኔም አስባለሁ። ስለዚህ ይህንን አይታችሁ ብዙዎቻችሁ እንድትሳተፉ እላለሁ። ስለ ክሪፕቶ ስንመጣ ክሪፕቶ ላይ እንግዲህ ብዙ ጊዜ ስትሰራ ክሪፕቶ መጀመሪያ ሰሞን እንደ ጅል ነው የምትታየው፣ ወይም ደግሞ ይሄ ማይሆን ስራ ነው። በነገራችን ላይ ኖትኮይን ታፕታፕ የቴሌግራም ታፕታፕ ሲሞክር ቁማር ነው ተብሎ ከቤተሰብ የተጣላ ሰው አውቃለሁ። ቁማር ነው ተብሎ ትልቅ ብጥብጥ ተነሱ፣ ቁማር የተጫወተ የተባለ አውቃለሁ። ና ከኖትኮይን ጀምሮ እስቲ ታሪክን አጫውተን እስቲ ኖትኮይን ላይ ምን አጋጠመክ? አዎ እባላለሁ ቤት። አሁን ምንድን ነው መሰለ ለማስረዳትም ይከብዳል፣ እንደዚህ ኦፕን ማይንድድ ካልሆኑ ምናምን ነገር ለማስረዳትም ይከብዳል። ቤትም እኔም ተብያለሁ ቁማር ነው ወይ ምናምን ምናምን ተብያለሁ። ያው ታንጀብል የሆነ ነገር እስከ እስኪዝ ነገር ነው የጠበቁት አንኖን ስለማድረግ ይሆናል ይሁላችሁ እዚህ ደርሻለሁ ምናምን ብዬ ማለት ነው። እና ምን አረክ ከዛ ብር ስታገኝበት? ብር ሳገኝበት ያው ራሴ ላይ ኢንቨስት ያደረኩት። አሳመንካቸው? አሁን ትንሽ እጠብቃለሁ ማለት የተሻለ ነገር ይዤ ባሳመናቸው ይሻላል በሚል
አይ እንደዛ አስቤ ያለሁ። የቃላ ቤተሰቦች እንግዲህ ይህን ካያችሁ እመኑት፣ ስራው ትልቅ ስራ ነው። እንግዲህ በደንብ እመኑት እላለሁ። እኛ ምስክሮች ነን ለዚህና አሁን እዚህም ቀርቦ የሚያወራው በዚህ ስራ ነው እና ደግሞ ይህንን ማጭበርበር ነው እንዳይሉ። ለማንኛውም እሺ ቀጥል። ኖት ኮይልኝ እና ማለት አካባቢያችሁ ያለውን ሰው ማለት ሰፖርት ማያደርጋችሁ ከሆነ ካልሆነ አትስሙት። ማለት አንዳንዴ በጣም ከባድ ዲሲዥኖችን መወሰን አለብን። አሁን ለምሳሌ እንደ ሀበሻ ድመት አይጥ ካልያዘች ምን ትሰራለች ቤት ውስጥ? ምንም አሰራም አይደለ? ስለዚህ ድመት አይጥ ለመያዝ ከሆነ ድመቷን ያመጣት ድመቷ አይጥ ማትይዝ ካልሆነ ምንም አሰራም። ስለዚህ ያው ለምትሄድበት ለፐርፐዝህ የሚረዳህን አይነት ሰው ጋር መሆን አለበት። ለድመት ግን ካቲዝን ከካቲዝን በኋላ ነው እንዲህ ማለት ይቻላል። ካቲዝን አስከፋ፣ ድመት ላይ ነው በቃ። ድመት ላይ ዘምተናል። አይ አሁን ሌላው ደግሞ ምንድነው፣ ኖት ኮይል ላይ ለምሳሌ እኔ ለብዙ ሰዎች ስሩ እያልኩ ምናምን ቻናሉ ላይም ለቀን ነበረ። በኋላ ላይ ነው የተስፋፋ የመጣው ነገር ነው። መጀመሪያ ቪዲዮ ምናምን ተሰርቶ ቁጭ ብሎ ነበር እና አንተ ሼር ስታደርግ ምናምን ኖት ኮይንንስ መች ነው የጀመርከው? ኖት ኮይን እኔ በጣም ሌቶኝ የጀመርኩት፣ እንደውም ላይክ ቀደም ብዬ ብጀምር የተሻለ እንትን ማለት እችል ነበር። እና ሁለት አካውንት አረግኩትና የሆነ ከጀመርኩ በኋላ ከዛ አንድ አካውንት ጨመርኩ፣ ሁለት አካውንት አረግኩት። ከዛ ያው ትምህርት ቤት ምናምን ነገር ክላስ ውስጥ ምናምን ራሱ አንዳንዴ ታብታብ አደርግ ነበር። እና ክላስ ውስጥ ምናምን ነገር አንተ ምን ሆነ ነው ይሄን ነገር እስካሁን አላቆምከም ምናምን ይሉኛል። ከዛም በኋላ ሊስት ከተደረገ በኋላ ሰክሰስፉል ከሆነ በኋላ ቲክቶክ ላይ ያሉ ቪዲዮዎችን እያዩ ብዙ ሰዎች እንዴት ነው የሚሰራው ጥለን ሳታስረዳን ምናምን ያሉኝ ሰዎች ነበሩ። መጀመሪያ ያላከላቸውም ስሩ ብለ መላክ ሳይሆን ላይክ ማለት እንደዚህ አልደፈርኩም። ምክንያቱም አንደኛ እኔም አላመንኩበትም ነበር በትክክል እኔም እንትን አላልኩትም ነበር፣ ግን በቃ መሞከር አለብኝ ግዴታ ብዬ ነው የሞከርኩት። ሁለተኛ ደግሞ ብታስረዳቸውም የሆነ ነገር ታንጀብል ነገር ካላየ ሰው አያምንህም። ለዛም ጨመር ነው። አሁን ታብታብ የማይሞክር ጓደኛ አለክ? የለኝም። አይ ከየት ነው የሰማሁት ታዲያ? ኖት ኮይን መጀመሪያ ኖት ኮይን ፋኑስ ላይ ኤርድሮፕ ለመስራት ፋኑስ ላይ ስገባ ኦልሬዲ ኖት ኮይን ነበረ። ኦኬ። እና እንደውም አሪፍ ነው ማለት ፋኑስ ላይ የሆነ ቀን ላይቭ ማታ እየሰማው ምንድን ነው እኔስ ተስፋዬ ምናምን ነገር ስቲል ጠይቃቸው አልኩና፣ የመጀመሪያ ኤርድሮፓችሁን ስታገኙ ከስንት ጊዜ በኋላ ነው ምናምን ያገኛችሁት ምናምን ስል፣ አንዳንድ ሰው 4 ወር፣ አንዳንድ ሰው 6 ወር፣ አንድ አመት ሙሉ ያላገኛል ኤርድሮፕ ምናምን ነገር፣ በቃ ይሄ ነገር ምናምን አልኩኝ። በቃ እስቲ ይሄ ኖት ኮይን ይለቅና ሌላ ነገር አማራጭ እንፈልጋለሁ ምናምን ብዬ። በነገራችን ላይ ግን አንድ አመት ሙሉ አላገኘው የሚል አሁንም አለ አለ። አሁን ፋኖስ ከተከፈተ ጀምሮ ኤርድሮፕ አግኝቼ አላውቅም የሚል አለ። አዎ አለ። እነሱ ማለት መሰለ መሀል መሀል ላይ ይመጡና ሞከር አድርገው ጥሎ ይሄዳሉ። አየት አድርገው ሞከር፣ ከዛ ምንድን ነው በኋላ አለን ይላሉ። እንዴት ነው የሆነ ሰዓት የዘገኑትም ማዘኑ ያልዘገኑትም እንደሚባል መጥተው አየት ዞር አየት ዞር ነው የሚያደርጉት። እና በቃ የሆነ እስከ መጨረሻው ሞክረ። አሁን እነ መስፍንን አይተ ከሆነ ኤርድሮፕ ላይ በጣም ሞከሩ፣ ኤርድሮፕ ጨረሱ፣ ወደ ሌላ ገቡ። ሌላውንም በደንብ እየሞከሩ ነው፣ እዛ ላይ እየሰሩ ነው። እና እንደዛ ለሚሞክር ሰው ይሰጠዋል ኖርማል፣ ከስራ በላይ ለምሳሌ አንድ ሰው ተቀጥሮ የሚሰራበትን አመት ሙሉ የሚሰራበትን በአንድ ኤርድሮፕ ሊዘጋ ይችላል፣ ስግጥ አድርጎ ከሰራ ማለት ነው። ስለዚህ ያን ሰርቶ ፒሲውን ቢሮ ማለት ለክሪፕቶ ላይ ፒሲ ነው። ፒሲ ስልክ፣ ኢንተርኔት ከገዛ ቤት ቁጭ ካልክ እዛ ነገር ላይ ትኩረት ሰጥተህ ትሰራለህ ማለት ነው። ክሪፕቶ ላይ ስትሆን ብዙ ጊዜ ሰው አታገኝም ምናምን፣ ከጓደኞች ትራራቃለ፣ እንደዛ ያልክ ትመጣለህ ጎን ለጎን ሌላ ስራ ከሌለክ ና ያ ቢከሰት ነው እንጂ ያው ብዙ ነገር እንደዛ ይላል። እና ስለዚህ ኖት ኮይን፣ ከዛ ቀጥሎ ካርዳኖ መጣ መሰለኝ። ካርዳኖ መጣው። ከዛ ኖት ኮይን ሰክሰስፉል ከሆነ በኋላ ካርዳኖ መስራት ጀመር። ካርዳኖ ላይክ ብዙ ጠብቀን ነበር በጣም። እንደውም ከኖት ኮይን በኋላ የተወሰኑ ጓደኞቼ ካርዳኖ ጋር አብረን እንድንሰራ አድርጊያቸዋለሁ። እና አንዳንድ አካውንት ሰራን እና መጨረሻ ላይ በጣም ጨቀጨቁኝ ምናምን፣ አካውንት ፈልግልን ምናምን አሉኝ። ከዛ አካውንት ፈለግኩና ከሰው ምናምን ነገር ያገኘውና ሰጠዋቸው። ሁለት ሁለት ምናምን ሰሩ። እና ላይክ በጣም ብዙ ነገር አቅደን ነበር፣ ግን ምንድን ነው አንዳንዴ ኤክስፔክት ማድረግ የለብንም። በጣም ትልቅ ኤክስፔክት ካረክ ጥሩ ላይሆን ይችላል። ስለዚህ ኤክስፔክት ማድረግ ሲሆን ከአንተ የሚጠበቀውን ትሰጣለህ፣ ከዛ ማርኬቱ የሰጠህን መቀበል ነው፣ ነገሮቹ የሰጠህን መቀበል ነው። ከአንተ የሚጠበቀውን ብቻ ግን መጨረስ ነው መጀመሪያ ላይ። አዎ ብዙ ጊዜ ብዙ መጠበቅ የለብንም ክሪፕቶ ላይ። ብዙ ብዙ ስንጠብቅ ነው ደግሞ የምንበላው። ታውቃለህ የሆነ ኮይን እንገዛና 3 እጥፍ 4 እጥፍ ሲሄድ አረር እቺማ በቃ ሀብታም ነው የምታደርገው ይሁን አምስትን ተመልሳ ዜሮ ትገባች። አይተህ ከሆነ ኖት ኮይን ላይ ሽጡ ብለን ነበር ቶፕ ላይ ማለት ነው። እና ብዙ ሰው $1 ይገባል እንደዚህ ይሄዳል ምናምን ሲል ነበር። እና ወረደ ያው ተመልሶ መጨመሩ ላይቀር ይችላል፣ ግን እዛ ቦታ ላይ የሸጠ ሰው
ብዙ ነገር ያደርግበታል። አንተ አሁን በኖትኮይን ያገኘውን ብር የኔ ብዙ ቦታ አድርገኸዋል፣ እንዴ? የኔ ጠፍቶም አልቆ ሊሆን ይችላል፣ የኔ የሆነ ነገርም ሆኖ ሊሆን ይችላል። እና እንደዛ አይነት ነገር ይፈጠራል። እና ያው ካርዳኖ ላይም 30-30 ብዙም አይከፋም። እና አዎ፣ ብዙ አይከፋም፣ ግን ያው ኤክስፔክት ካደረጉት አንጻር ነው እንጂ እንደ ወጣት ክላስ እንደሚማር የቤተሰብ ማለት ያው አብዛኛው ወጣት እኔንም ጨምሮ በፊት ዩኒቨርሲቲ የሚማር ተማሪ እንዳለ ከቤተሰብ ነው ብር የሚጠብቀው። በቃ የታክሲም የሻይም እየተባለ የሚሰጠው ነው የሚጠብቀው። ግን ለእንደዚህ አይነት ወጣት $30 በአንድ አካውንት ትልቅ ነው ብዬ አስባለሁ። አይ አሁን አሁን እኮ ሁላ 8ኛ 9ኛ ክፍል ያሉ ልጆች ሁሉ እነ ዳሲን ቆናቴ ማፍታም ሆነው አስቸገሩን እኮ በጣም እነ ዳሲን ቆም አስቸግረውናል። እና እንደዛ እንደዛ ተፈጥሯል። እና ያው ይሄን ይመስላል አጠቃላይ እንትኑ። በዘለለ ፋኖስ ላይ ማታ ማታ ብዙ ጊዜ ላይቭ አለ ፋኖስ ላይ። ስለዚህ ማታ ማታ ብዙ ጊዜ ፋኖስ ላይ ላይቭ አለ። እና እዛ ላይ ትሳተፋለ፣ እዛ ላይም አድሚን ነክ ዛሌም በደንብ ትሳተፋለና ብዙ ሰው ኬች በሚለው ስም ያውቃልና፣ እስቲ ፋኖስ ላይ ያየሃቸውን አንዳንድ ቻሌንጆች ፋኖስ እንዲቢዮን እንዲቢዮን ብዙ ሰው ጋር ቢደርስ ምናምን እያለን እስቲ ብናወራ። አዎ፣ ምንድን ነው ፋኖስ ላይ እንዳለው ልምድ፣ ብዙ ልምድ አለ። ላይክ እኔ ሳውቀው በክሪፕቶ የመጀመሪያው ነው ፋኖስ እና ብዙ ልምድ አለ። ብዙ ልምድ ካላቸው ሰዎች ኢቨን ማታ ማታ ግሩፑ ላይ ላይቭ ይኖራል። ከዛ አርብ አርብ ደግሞ ሜን ቻናሉ ላይ ላይቭ አለ፣ አርብ አርብ ማታ 3 ሰዓት አካባቢ ላይ እና ከዛ ላይ ብዙ መማር ይቻላል። ኢቨን ኤርድሮፕ መስራት አልፈልግም ኢዚ መን ያልወደድ የሚሉ ሰዎች አሉ እና ኢቨን እዛ ላይ ገብተው ራሱ ኢዚ መን ካልወደዱ ትሬድ ማድረግ ይችላሉ እና የሚማሩበት እንትን ነው። ግን እዚህ ጋር ግን አንድ ጥያቄ አለ። ኤርድሮፕ ኢዚ መን ይመስላል? እኔ ለእኔ አይደለም ለእኔ አይደለም፣ ግን ኢዚ መኒ ነው የሚሉ ሰዎች አሉ። ኢዚ መኒ ምንድን ነው? እስቲ ኢዚ መኒ ለአንተ ምንድን ነው? እስቲ አብራራል። እነሱን አግኝተን የምንጠይቃቸው አሪፍ ነበር። አይ እኔ አይገባኝም። እኔ ኢዚ መኒ ምንድን ነው? ላይክ አሁን ለምሳሌ ኖት ኮይን ታፕ ታፕ ስላረክ ብቻ ነው ያገኘው። ስለዚህ ኢዚ መኒ ነው። አይ እኔ አሁን እዚህ ጋር ጥያቄ አለኝ። ኢዚ መኒ ለሚሉ ሰዎች ኢዚ መኒ የሚሉ ሰዎች 10 ሚሊዮን ሎተሪ ቢደርሳቸው አይቀበሉም? እሱ መጠየቅ አለብን። አይቀበሉም። ሌላው ደግሞ ኢዚ መኒ እኮ ነው ያገባል። ለምሳሌ አንድ ሰው ቤት አሻሽጦ ብር የሚያገኝ ከሆነ ቤት ማሻሻጥ ለሱ ጨዋታ ከሆነ ለሌላ ሰው ይከብደዋል። ለአንድ ሰው ደግሞ ብር ማግኛ መንገድ ነው። ስለዚህ ለምንድን ነው ኢዚ መኒ የሚባልበት ምክንያት? ለምን መጥተው እዚህ ጋር አያገኙም ብሩን ነው? አሁን እኔ ኢዚ መኒ አይገባኝም በነገራችን ላይ። እና ከስር ኮሜንት ላይ ብታስቀምጡልኝ ደስ ይለኛል፣ ኢዚ መኒ ምን ማለት እንደሆነ ስለማይገባኝ ነው ሁሉም ነገር። ኤርድሮፕ እስቲ አንተ አሁን ኤርድሮፕን አብራራ እስቲ በራስህ አባባል። ኤርድሮፕ በራሴ ስራ መሆን ይችላል? አዎ ዴፊኒትሊ ይችላል። ፉል ታይም ስራ ኤርድሮፕ የሚሰሩ ሰዎች አሉ እና ዴፊኒትሊ ኤርድሮፕ በጣም ትልቅ ስራ መሆን ይችላል። እና ምንድን ነው ግን አንድ ነገር ለማግኘት ሳክሪፋይስ ማድረግ ያለብህ ነገር አለ። እና ኢቭን እንትን ኤርድሮፕ ላይ ብቻ ሳይሆን ክሪፕቶ ላይ ስገባ ብዙ ነገር ሳክሪፋይስ ታደርጋለህ። ሶሻል ላይፍን፣ ከጓደኞች ጋር መዝናናትን ብዙ ነገር። አሁን ለምሳሌ ቤት ራሱ የሆነ ነገር እየሰራ ነው፣ ትሬድ ፖዚሽን ከፍተ ምናምን ነገር ቤት ስትጠራ አሁን ከባድ ነው። ደግሞ አይረዱም፣ ምንም ማድረግ አችልም። ከዛም በኋላ በቃ መዝጋት የሌለበት ቦታ ዘግተ ልትሄድ ትችላለ ምናምን ነገር፣ ወይ ደግሞ ማይሆን ስቶፕ ሎስ አስቀምጠ ልትሄድ ትችላለ ምናምን ነገር። አንዳንዴ ደግሞ ያንተን ነክቶ ወደላይ ይሄዳል። አይ በአጠቃላይ አሁን ስለ ፋኖስ እያወራን ነበር እና ፋኖስ ዋናው ቻናሉ ላይ ብዙ ሰዎች ይመጣሉ እና ብዙ አይነት ነገሮች እንሰማለን። ብዙ እና ግሩፑ ላይ አንተ አድሚንም ስለሆንክ ብዙ ነገር ስለምሰማ እስቲ የሰውን አቀባበል ምና ሁሉንም አንድ ጠቅለል አድርገ እናወራና ስለ ፋኖስ ጨርሰን እናልፋለን ማለት ነው። እሺ፣ ፋኖስ ላይ አሉ በጣም ጥሩ ሰዎች አሉ፣ በጣም ጎበዝ ጎበዝ ማለት እነሱን ለማግኘት ላይቭ ማታ ማታ ምገባቸው ሰዎች አሉ። እነሱን ብቻ ለማውራት ምገባበት ታይም አለ እና እነሱን አውርቼ የሚፈልገውን ጥያቄ ጠይቄ ወጣለሁ። እሺ። እና እነሱን ጠይቄ ምናምን ነገር አውርቼ ይወጣለሁ እና በጣም ከምታስቡት በላይ ብዙ እውቀት አለ ፋኖስ፣ በተለይ ግሩፑ ላይ ማለት እንትን ቻናሉ ላይ እውቀት የለም። አይደለም ቻናሉ የተወሰነ ቀን ስማልኝ፣ ቻናሉ ላይ እውቀት የለም። ቻናሉ በሳምንት አንድ ቀን ስለሆነ ያው በደንብ ሁሌ አፕዴት መሆን ይፈልጋል ክሪፕቶ። ስለዚህ ግሩፑ ላይ በጣም ብዙ ሰው ግሩፑ ላይ በደንብ ፓርቲሲፔት አድርጉ። እሱን ነው ግሩፑ ላይ ፓርቲሲፔት አድርጋችሁ ቢያንስ አንድ ወር ኮንሲስተንት ከሆናችሁ የሆነ ነገር ታገኛላችሁ።
እና ግሩፑ ላይ አሉ። አሁን ዩዘር ኔማቸው ማቃቸው ግን አውርተው ማያውቁ ሰዎች አሉ። ዩዘር ኔማቸው ምናምን አለ ግን አውርተው አያውቁ ምናምን ነገር ሁሌ ልክ ሲከፈት ቀድሞ ልክ እኔ አሁን መከፍት ከሆነ አያቸዋለሁ። ቀድሞ ይገባሉ። እና እንደዚህ ሰዎች ብታወሩ አሪፍ ነው ማለት ብትጠይቁ ምናምን ነገር የተሻለ ነገር ማግኘት ቻንስ አላችሁ። እንደ ሬዲዮ ጣቢያ እየሰሙት እንደሆነ ስለ ሬዲዮ ጣቢያ እኮ ሊሆን ይችላል እና ደግሞ አንዳንዴም እንደማገኝ ታውቃለህ። እኔ አሁን ለቤት 10 ሰዓት ነው የምነሳው እና 10 ሰዓት ላይ ስነሳ ያው 11 ሰዓት ነው እያወሩ ነው በቃ። አዎ አድረን እናውቃለን። እያወራ ያድራል። እያወራን አድረን እናውቃለን። ምንድን ነው የምታወሩት ንገሩን እስቲ ለእኛ ሚስጥሩን። ማለት እኛም አናውቀው ማለት ፓዙ ይመራል። አሁን ለምሳሌ የሆነ ቴስትኔት እየሰራን ከሆነ በዛው እየሰራን ምናምን ነገር ከቆየን ከዛ የሆነ ማርኬቱ ላይ የሆነ ነገር ሊፈጠር ይችላል ምናምን ነገር። አሁን ለምሳሌ የእንትና የትራምፕ ሙከራ የተደረገበት ጊዜ ላይ ራሱ ላይቭ ነበርና በዛው ቆይቷል። በጣም ቆይቷል ላይክ ላይቭ ላይ ምናምን ነገር ዲስከስ ያደርጉ ስለሱ ማለት ነውና ላይቭ ላይ አታቀው ዝም ብሎ ነው ሰዓቱ የሚያልፈው። እኔ አሁን ራሱ እሱ ሆነብኛል ባል ላይቭ። አዎ ላይቭ ብዙ ስደጋግመው እዛ ላይ እንትን ይሆናልና ያ ነገር አለ። ያው አሪፍ ነው ፋኖስ ላይ። ያው እኔ እንግዲህ ምን እንደሚወራ አንዳንዴ እኔ ራሱ ግራ ይገባኛል ገብቼና ግን ብዬ እኔ አወራለሁ። እኔ ሳወራ ብዙ ጊዜ ሰው ጸጥ ይላል እና ይች ብዬ እኔ ጥዬ እወጣለሁ እና እንደዛ ብዬ ስለምወጣ እንትን አይልም። እና ያው ፋኖስ ደስ ይላል። እዛ ቻናሉ ላይ ብዙ ሰው ቢመጣ ይማራል። አሁን አንተ መጀመሪያ ስትመጣ ከነበረው እና ቻናሉ ላይ ለግሩፕ ላይ ስታወራ ብዙ አላገኘም ሙቀት ምናምን? በጣም ብዙ ነገር አግኝቻለሁ። ማለት የምፈልገውን ነገር ጠይቄ በጣም ማለት የማይመልስ እንጃ አንዱ ባያውቀው አንዱ ያውቀዋል የሚፈልጉትን ነገር ሲጠይቁ እና ከዛ ማለት የሚፈልጉትን ጥያቄዎች ይመለስላቸዋል። እና ሁሌ ስላለ ደግሞ ማለት ብዙ ጥያቄ አይቆይብም ነገር። አዋይ አሪፍ ነው። ፋኖስ ላይ ብዙዎቻችሁ እንግዲህ ፋኖስ ላይ መታችሁ ብትሳተፉ እና ብዙ ትምህርቶች አሉ። አሁን ለምሳሌ ክሪፕቶ ኬት ልጀምር፣ እንዴት ነው መማር የምጀምረው ምናምን የምትሉ ብዙ ሰዎች አላችሁ እና ፋኖስ ራሱ ትምህርት ቤት በሉት በቃ። እዛ ላይ የራሱን የቻለ ኮርሶች አሉት፣ ግን ከሱ በዘለለ እዛ ላይ ብትጠይቁ ሞር በደንብ ብትታገሉ እዛ ላይ ብዙ ነገር ማግኘት ትችላላችሁ፣ ገንዘብን መስራት ትችላላችሁ። እና ገንዘብ ለመስራት ደግሞ አንደኛው ዋነኛው ትዕግስት ነው የሚፈልገው፣ ከዛ በዘለለ እምነት ነው። እምነቱን ደግሞ ይኸው እነ ቃላብ አሉ። ቃላብ ምስክር ነው። ከዜሮ 1000 ሰርቻለሁ እያለ ነው። እና ያው ቀጣይም ሌላ ሰዎች ስለምናመጣ እነሱን እያያችሁ ቢያንስ ሞክሩና ካልተሳካ ትቀይሩታላችሁ ማለት ነው። እና እሺ ቃላብ፣ ያው ብዙ አውርተናል። ከዚህ ወደፊት ምንድን ነው ያሰብከው? ክሪፕቶ ላይ እንዴት ነው ወደፊት? እንግዲህ አሁንም ጀምሬያለሁ ሜኔት ማለት ከኖርማል ኤርዶፖች ወጥቼ ወደ ሜኔት ለመግባት አስቤያለሁ። አሁንም የጀመርኳቸው አሉ። ከዛ በመቀጠል ሺትኮይን እና ትሬዲንግ ላይ ክሪፕቶ ትሬዲንግ ላይ እንትን አልፎ አልፎ እንትን እላለሁ፣ አልፎ አልፎ ሞክራለሁ። ግን ያው አንዱ ላይ የራሴን እንትን ሰርቼ ማለት የእኔንም ሳይኮሎጂ በደንብ ማወቅ አለብኝ። ለሺትኮይን መሆን ሰው ነኝ ወይስ ለትሬዲንግ መሆን ሰው ነኝ የሚለውን ነገር እሱን ነገር አጥንቼ ምናምን ነገር ከሁለት አንዱ ላይ ወድቄ ታገኛላችሁ። ስለ ምን መሰለ የሚሆነው ከሆነ ብር የሆነ ብር ማሳደግ ሲባል ለምሳሌ ከ50 ዶላር ወደ ሆነ ብር ማሳደግ ሲባል በዛ ቢባል 50ውን ቢከስሩ በቃ ሪስኩ ወደዚህኛው ያለው ማለት ነው። ወደዛ ያለው ግን ትልቅ ብር እስከ መስራት ነው። 5000፣ 10000፣ 20000 እስከ መስራት ነው። እና ያ ትልቅ ብር ነው። ወደ ትልቁ ስቴት ወደ ትንሹ ግን 50ውን ነው የምታጠው። 50 ደግሞ 50 ብር ዶላር ደግሞ በምንም ነገር ሊታጠይ በብዙ ነገር ይከፍላል። በብዙ ነገር ሊጠፋ ይችላል። ሰው ጋብዘ ተዝናንተበት የሆነ ነገር ገዝተበት ምናምን ሊጠፋ ይችላል። ያ ነገር አንድ ያርገውም ያልፍ ነገር ይሄ ግን ለብዙ ጊዜ እዛ ቦታ ላይ ደግሞ ያቺን ብር ስከስር ብዙ ነገር ትማርበታል። ገባ? ብዙ ነገር ብትማርበት ነገሮች አሉና ያ ነገር ነው። ያው የፋኖስም እንትኑ አሁን ፋኖስ ክለብ፣ ፋኖስ እንግሊሽ ምናምን የተባለ ብዙ የተከፈተ ነውና እያንዳንዱ ነገሮች ብዙ ነገር ያስተምራሉ ብዬ አስባለሁ። ስለ ቢዝነሱም ስለምኑም ሰፋ እያደረግን እንመጣለንና ያን ነገር ቀስ እያልን እናስፋፋዋለን። በኋላ ሀብታም ስትሆን አጠፋም። እስቲ ፋኖስ ላይ ካሉ ሰዎች አሪፍ ናቸው ምናምን የምትለውን እስቲ አብራራ። እነዚህ ሰውን ያሟሙቃሉ የምትላቸው? ዳሲንቆ፣ የመጀመሪያ ዳሲንቆ ማለት በዚህ እድሜው አላቅም። እድሜውን መናገር አልፈልግም፣ ምክንያቱም ልሳሳትም እችላለሁ ላይፈልግም ይችላል። ግን በጣም ልጅ ነው እና ማለት በዚህ እድሜው ይሄን ያህል እውቀት ስለ ክሪፕቶ በጣም ጥሩ ነገር ነው። ሁለተኛ ትሬድም ጀምሯል። ፎሬክስም ትሬድ ያደርግ ነበረ ብዙ ማለት። አሁን ለምሳሌ የኔ ታናሽ ከዝን አለች እንደ ዳሲንቆ እንድትሆን ነው ፈልግ። ዳሲንቆ እየሰማ አይ እኔ ያስቀኝ እንደሆነ ታውቃለህ፣
ሽያጭ ሲባል አለ፣ ሁሉ ነገር ግዢ ሲባል አለ፣ ሁሉም ነገር ሲባል ዳዚንቆ አለ። በቃ የሆነ ጊዜ ባገርም ቲክቶክ ላይቭ ገባሁኝና እያወራሁ ካላወራሁ ብሎ እጅ አወጣ፣ ተፈቀደለት። ቲክቶክ ላይ እያወራ ቆይ ግሩፕ ላይ እጅ ሰው ልጥራ ብዬ ስገባ ግሩፕ ላይም እያወራ ነው። ሁለቱም ቦታ አለ። እኔ መንፈስ ነው እንዲህ ልጅ እስክል ድረስ የሆነ ጊዜ እንደውም አንዱ ልጅ አጭበረበረኝ ብሎ ዳዚንቆ እያስፈራራው አይ ከዛ የሆነ ቀን ዳሲንቆ ማለት ይሄ ነው፣ ይሄ ካጭበረበራችሁ እንግዲህ ብዬ በጣም ልጅ ነው በጣም እና ደስ ይላል። ሌላ የ14 ዓመት ልጅም አለ በጣም ጩጬ ነው። የሆነ ቀን ሽትኮይን እንፍጠር ይላል እየመጣ በውስጥ በቃ ሽትኮይን። አሁንም ሰሞኑን ማውራት ጀምሯል አይተው ከሆነ ድምፁ ትንሽ ይሄ ልጅ ኒንጃ የ14 ዓመት ልጅ ነው እና እሱም አሉ እና እንደዚህ አይነት ልጆች ምናምን ቢሳተፉ ጥሩ ነው። ውጭ ላይ 16 17 ዓመት ሚሊዮነር ይሆናሉ በዚህ በክሪፕቶ እና ደስ ይላል። በቃ እንደዚህ አይነት ነገር ልጅ ሲሳተፉ እና ያው እንደ ሀገርም እንዲህ ወጣቱ ቢነቃቃ ብዙ ሰው በቃ ስራ አጥቶ የሆነ ነገር ተመርቆ ምናምን ቁጭ ያለ ሰዎች እዚህ ላይ መጣን እንደ ኮሚኒቲ ብንሰራ ብዙ ነገር እንሰራለን ብዬ እኔ እንደ ራሴ አስባለሁ። እና እስቲ አንተም የራስን አስተያየት ጨምርበትና እናጠቃልለዋለን ማለት ነው። በቃ ምንድን ነው እኔ የምጨምረው ነገር የለኝም ከዚህ በላይ እንትን በቃ ኑና አብረን እንደግ አብረን ብር እንስራ። ኦኬ አብረን እንደግ አብረን ብር እንስራ ብቻ ነው ትላጭ? አይ እውነት ነው፣ ብር ይሰራል፣ በደንብ ይሰራል። ኑና ማለት የተወሰነ ጊዜ ሞክሩት፣ ከዛ በኋላ ካልመሰላችሁ ትወጣላችሁ። ግን ደም ልገሳ ባለፈው ተጠራርተን ነበርና እዛ ላይ እንዴት ነው በቴሌግራም ላይ በዩዘርኔም ብቻ የምታውቃቸውን ሰዎች ስታያቸው ምን ተሰማ? በአካል ሳያቸው ብዙ ያልጠበቅኩት ሰው ነበር ምናምን። እኔ ራሱ የሆነ እንትን እነ መሴ ምናምን ቁጭ ብለው ክንዳለም ብቻ ነበር ያወቀኝ በድምፄና ቃላዊት አለ ምናምን አሉኝ። ከዛ እየለገሰ ነው ውስጥ ነው ምናምን አልኳቸው። ከዛ ብዙ ሰዓት እንደዚህ ያወርተን ነበር እና ክንዳለም ብቻ ነበር ያወቀብኝ። አይ ክንዳለምም በድምፅ ማወቅ ይቻላል፣ ፊትም ግን ቃላ ግን ለነገሩ የሰው ልጅ በፊቱ እንዴት ይታወቃል? እና ያው እንደ አጠቃላይ ያው የመጀመሪያ ፖድካስታችን ነው። ግራ እየተጋባን ምንም ቢሆን ሪከርድ አድርገነዋል። ሌላ ጊዜ በሰፊው እኔም አንተም ብዙ ብሮች ሰርተን ሰብሰብ ብለን አንድ ላይ ተጠራርተን ትልቅ ፖድካስት እንደምናደርግ ተስፋ አለኝና ያው ምንድን ነው እንደ ፋኖስ ያው እኛ እቅዳችን ብዙ ወጣቶች እኛ ጋር መጥተው እንዲሳተፉ። አሁን አንዳንድ ሰዎች እዛ ላይ መተን የሆነ ነገር አሁን ታብታብ አትሞክሩ ምናምን ያኔ ስንል የዛ ሰሞን ትዝ ካለ የሆነ እነሱን ልናቋርጣቸው ከሆነ ነገር እንዳይሰሩ ምና ይመስላቸዋል። ያው እዛ ላይ የሚገሉትን ጊዜ ወደ ሌላ ነገር ላይ እንዲገሉ ነው ማለትም። ከዛ በዘለለ አሁን እነ ሌላ ዌብሳይት ላይ የሚሞክሩ ኤርድሮፖች ላይ ጊዜ ቢያጠፉ አሪፍ ነው በሚለው ነው። እና ያው ብዙዎቹ ከብዙዎቹ ጥቂቶቹ ነው የሰጡት አሁንም ላይ ምና ያ ነው። እንደ ፋኖስ ብዙ ወጣቶች መጥተው ብዙ ወጣቶች እዛ ላይ ተሰብስበው የተሻለ ነገር ቢሰሩ የተሻለ ነገር ቢያደርጉ ሰው ደግሞ ብር ካገኘ ያው አሪፍ ጎበዝ ከሆነን ጥሩ ጥሩ ነገር እናስባለን እና ጥሩ ጥሩ ነገር እንገነባለን ብዬ አስባለሁ። ወደፊት ያው አንተም ስንት መስራት አቅዳል? እስቲ ብር ጥራ። ቁጥር ልጥራ? ጥራ እንጂ። እሺ ቁጥር ጥራ እና ያው እንግዲህ ሰው ምናምን ይታዘብሃል። ይታዘብኝ ይታዘብ፣ ችግር የለም ጥራ። እስቲ ማለት እስቲ እስከ 50 ሺህ አስቤያለሁ። 50 ሺህ ምንድን ነው? በዶላር ዶላር ያው ትንሽ ነው ግን፣ አረ አንተ ቆጥረህ ጨምር ጨምር። እኔ እኮ ሰው ይታዘበኝ ምናምን ስትል በቃ ይሄ ልጅ ይጠራል ተሰጠሰው። አይ 50 ሺህ ያሰብኩት ምንድነው በዚህ በተወሰነች ጊዜ ውስጥ። አይ ጊዜ አትወስን፣ ችግር የለም ጥራ። እሺ ጊዜ ከሳልወስን አሁን እስቲ 500 ሺህ ከደረሰን በኋላ ከዛ በኋላ ያለውን ደግሞ እናስብበታለን። እኔ የእውነት ቤተሰቦች በጣም እያዘንኩ ነው በዚህ ልጅ። እኔ ሰው ይታዘበኝ ሲል የሆነ በቃ ልጠራ መስሎኛል። አረ ከፍ በል እየተቀዳ ነው፣ ከፍ አድርጎ ታሳኳል። መጨረሻው ነው ልሸጥልኝ ነው የተደራደርኩ። አይ ከፍ በል በእኔ ሆነብህ። እሺ ስንት አንተ እንደ እንትን ስንት መስራት ይችላል አንድ ሰው ክሪፕቶ ላይ? አሁን የጀመርኩበትን ጊዜ ታይም ነግሬሃለሁ። እንደ ኮሚኒቲ ምናምን ከዚህ በኋላ በደንብ ስለምንሰራ ችግር የለም። አንተ ከፍ አድርገውና እዛ ድረስ አንድ ያልከው ላይ መታገል ነው እንግዲህ አምልጦ ከወጣ ይቀር። በቃ እሺ እኔ አንተ በጣም በጣም ስለተሳቀቅ በቃ 1 ሚሊዮን ይሁንል። 1 ሚሊዮን ወይ 5 ሚሊዮን እናድርገው። በቃ እሱ ላይ 5 ሚሊዮን ብለህ 5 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
ነው ያለው።
አስቸግሩኝ። ያላልኩም እና ያው ምን ችግር የለም እኮ አሁን ይህን ጊዜ ጠራክ። ምንድነው የሚፈልገው? ብሩ ትልቅም ሆነ ትንሽም ሆነ ያንተ እኮ ነው፣ መብት እኮ ነው፣ ማን ይከለክላል? ግን ስራክ ይበዛል፣ የምትሰራው ስራ የምትሰጠው ጊዜ ምናምን በጣም እየበዛ ይመጣልና ያንን ጊዜ ነው እንትን የምትለው። እና ያው እናመሰግናለን ፋኖስ ላይ መተክ እንዲህ ስላቀረብክልን። ከዚህ በኋላም በደንብ በደንብ ብዙ እንሰራለን። እና ቃላብ ማለት እሱ ነው እንግዲህ፣ ካስቸገራችሁ ምናምን ብዙዎቻችሁ ቃላብ ቃላብ ትላላችሁና፣ ያው ድሮ የመስፍንን ቦታ እሱ ነው የተካው። እሱና ሳይበር አለ፣ ሌላ ሳይበርንም አድነን እናመጣዋለን ብለን እናስባለን። ከዚህ በኋላ ሌሎቻችሁም ቀስ ቀስ እያላችሁ የመጣችሁ እዚህ ላይ ብዙ ብዙ እናቀርባለን ብለን እናስባለን። እስቲ ከስር ሰብስክራይብም አድርጉ፣ ሀሳባችሁንም ሼር አድርጉ። ቀጥሎ ማ ቢቀርብላችሁ ጥሩ ነው የሚለውን ከስር አስቀምጡልን። እናመሰግናለን። የምታመሰግኑ ሰው ምናምን ካለ አመስግንና እንጨርሳለን። መጀመሪያ ስታመሰግን ከፋኖስ ብትጀምር ደስ ይለናል። ኦብቪየስሊ ፋኖስን ነው የማመሰግነው እና ግሩፑ ላይ ሰፖርት ሲያደርጉኝ የነበሩት ስጠይቃቸው ጥያቄ ያለም ስልቸት ሲመልሱልኝ የነበሩት ሳይበርን፣ መስፍኔን፣ ዳዲን፣ ዳሲንቆን ራሱ ጠይቀው ነበር ኢንቦክስ ላይ እና እነሱን አመሰግናለሁ ሁላችሁንም። እኛንም አላመሰግንክም፣ ችግር የለም። ፋኖስንም እንደ ኮሚኒቲ ማታ ማታ የሚደረጉት ሰኞና ሮብ ነበረ። ለምን እንደተቀነሰ ባላቅም ሰኞ ተቀንሶብናል። ሰኞ እንመጣለን ደግሞ። እስቲ ሰኞ ሌላ ሌላ ታስቦ ነው። እሺ በቃ እንትን ዳጊንም ቴዳንም ጅብሪልንም ሲሰሩት የነበሩት ቪዲዮዎች በጣም አሪፍ ናቸው። በዚህ አጋጣሚ ፋኖስ ላይ በጣም ብዙ ቪዲዮዎች አሉ፣ በጣም ብዙ ሊያስተምሩ የሚችሉ ፋኖስ ኮርስ ተብሎ ራሱ ብዙ የተከተቱ ቪዲዮዎች አሉና፣ ግን ብዙ ሰው እነሱን አያይም። ይህ እያልከው አሁን አይተህ ከሆነ የሆነ ፕራይቬት ግሩፕ ላይ ራሱ አይተህ ከሆነ ቪዲዮ ለቅላቸዋለሁ ይጠይቃሉ። አሁን ቪዲዮን ቢያዩ ስክሪን ሼር አድርግ ምናምን ይላሉ። እና ይሄ እንደ አንድ እንደ የሆነ ሰው ዝም ብሎ የመጠየቅ አሪፍ ሆኖ ሳለ ግን ያለውን ነገር አይተህ ብትጠይቅ ብትመራመር ጥሩ ነው የሚለውን አስባለሁ እኔ እንደኔ። እናመሰግናለን እዚህ ድረስ መጥተህ እንግዲህ አስተያየት ስለሰጠን። የፋኖስ ክሪፕቶ ቤተሰቦች እንግዲህ የነበረን ቆይታ ይህን ይመስላል። በቀጣይ በሌላ ዙሮች በሌላ ፖድካስት እስክንገናኝ ያው እራሳችንንም እያሻሻልን አሪፍ ፖድካስት እናቀርባለን ብዬ አስባለሁ። ለዛሬ የነበረን ቆይታ ይህን ይመስላል። ቻው።